ያደረገው 256 ሄክታር መሬት በበቆሎ ክላስተር እየለማ መሆኑ ተገለጸ። ወረዳው በጦርነት ውስጥ የቆየ ከመሆኑ አንጻር ፊድ ዘ ፊውቸር የተባለ ግብረሰናይ ድርጅት ለ554 አርሶ አደሮች የዘር የምርጥ ዘርና የማዳበሪያ ድጋፍ አድርጎ አርሶ አደሮቹ ወደ ስራ እንደገቡ የወረዳው ግብርና ልማት ጽፈት ቤት ዋና ኃላፊ አቶ አራጋው አበራ ገልጸዋል። እንግዲህ እንደተቀላይ እንደ የአንጾኪያ ገምዛ ወረዳ በዘንድሮ አመት ከፍተኛ ጦርነት ያሳለፈንበት ጊዜ ነው። በዚህም ኢኮኖሚካሊ አርሶ አደራችን በከፍተኛ ሁኔታ ደቋል። ይሄንን መንሻም ተደርጎ የተለያዩ ፕሮጀክቶች ወረዳችን ላይ ድጋፍ ሲያደርጉ ቆይተዋል። ድጋፍ ሲያደርጉ ከቆዩት ፕሮጀክቶች ውስጥ አንዱ ፊድ ዘ ፊውቸር የሚባል ፕሮጀክት ነው። እንግዲህ ይሄ ፕሮጀክት በበጀት አመቱ ወደ 100 ኩንታል የሚደርስ የበቆሎ ምርጥ ዘር ማለትም ፒኤች 5546 እና ፒኤች 661 የሚባል የወይና ደጋና የቆላ የበቆሎ ዝርያ 55 ኩንታል በድምሩ 100 ኩንታል የበቆሎ ምርጥ ዘር ደግፎናል። ከዛ በተጨማሪ በተቻለ መጠን ኤንፒኤስ ቦሮን ማዳበሪያ 100 ኩንታል በተመሳሳይ ደግፎናል። ይሄን መነሻ አድርገን እኛም በተመረጡ 7 ቀበሌዎች ላይ ክላስተር መሰረት አድርገን አርሶ አደሮችን የመነየ ስራ ሰርተናል። እንግዲህ በጥቅሉ ወደ 256 ሄክታር ከ554 አርሶ አደሮች በላይ በዚህ ተጠቃሚ የሆኑበት ሂደት ነው ያለው። እንግዲህ አሁን ዛሬም እንደምታዩት አሁን የተገኘንበት የመቅደሳ ቀበሌ በከፍተኛ ሁኔታ እዛ አካባቢ እንደሚታወቀው ዘንድሮ ከአየር ሁኔታ ጋር ተያይዞ የማሽላ ክላስተር የተለየ ቦታ ነበር ይሄ ቦታ። ስለዚህ የማሽላ ክላስተር ሲስት ባለን አማራጭ በቆሎ ምርጥ ዘር እዛ አካባቢ በማሰራጨት ማዳበሪያውን በማሰራጨት የተሻለ ቁመና ያለው ሰብል አሁን እየተመለከትን ያያየን ያለንበት ሂደት ነው ያለው። ከዚህ በተጨማሪም የአሜሪካ ተምች ክስተት ነበር እዚሁ ላይ በከፍተኛ ሁኔታ ከኩምቦቻ ጽዋት ክሊኒክ ጋር በመነጋገር ወደ 150 ሊትር የሚደርስ ኬሚካል ደግፈውን በተደራጀ መልኩ የኛ ቀበሌ ባለሙያዎች ከአርሶ አደሩ ጋር በመቀናጀት የመከላከል ስራ ተሰርቶ አሁን ኦልሞስት በጥሩ ቁመና ላይ ያለበት ሂደት እንዳለ ነው የተመለከትነው ማለት ነው።